سلام يا يوتيوب قناة لاتشن بيت سبوق تنديت ناتشو بروكين فوتا ملسوال لنجدي زاري يا ماستاوك اسرا سوستان ياون كفل يجي لاتشو ما تتشالو كازي وفيت بكفل عندنا بكفل ولد يا ماستاوك اسرا وشن بعدو بي فوتوشوب بلايسن سارا سايز انديت هارجن ناسك بالن سايز كاس جبان بوالا انديت هارجن باك جراوند بسوليد كالرنا بجريدينت ناسك بالن يميلون ايتن نبر لزاري دمو سوستان ياون كفل يجي لاتشو ما تتشالو انجدي تكتاتلون ለዛሬ ያዘጋጀውላችሁ ሶስተኛው ክፍል ምንድነው ማስተዋቂያ ስራ ዲዛይን በመንሰራ ጊዜ ሳይዝ ካስገባን በኋላ ከዛ በኋላ ደግሞ ባክግራውንድ ነው ሁለተኛ ምናስገባው ባክግራውንድ በተለያየ አማራጭ እንዴት እንደምንሰራ አይተናል ባክግራውንድ ከለር ካስገባን በኋላ ስቴፕ 3 ምንድነው ጽሁፍ መጻፍ ነው ጽሁፍ መጻፍ ማለት ለምሳሌ ድርጅት ከሆነ ድርጅት ስም ሊሆን ይችላል ማንኛውንም ዲዛይን ምንሰራበት ورقات لايف الناس قباچون صفوچ انديت انصفالن يميلون نو يمنايو انديت ارغن نو صفوچم الناس قباو لمثالي اون ينن باك جراوند مرطنال لنبلنا قدتا صوف لماسقبات يمنتقمبت زيغا تشي متاوت تي يمتلوا تايب تول تبالالچ اسوا لاي اند غزي كليك نارغالن كليك كارغن بوالا قدتا ورقاتاچن لاي متن مصاف منفلغبب بوتا لاي اند غزي كليك نارغالن ከዛ በኋላ መጻፍ መንፈልገውን ጽሁፍ ቀጥታ መጻፍ እንችላለን ለምሳሌ የቻናላችንን ስም እንጻፍ እንግዲህ መንፈልገውን ጽሁፍ ከጻፍን በኋላ ምንድነው እናደርገው ቀጥታ ጽሁፉን ሴሌክት እናደርጋለን ሴሌክት ካረግን በኋላ ከለር ለመምረጥ የጽሁፉን ከለር ለመምረጥ ከላይ እዚህ ጋር ስትመጡ ከለሩ አለች እሷ ላይ አንድ ጊዜ ክሊክ እናደርጋለን እንደምታዩት የከለር ምርጫ ያመጣልናል እንግዲህ የጽሁፍ ከለር ስንመርጥ ማወቅ ያለብን ነገር ሁሉ ግዜ ኦፖዚት ከለር ነው የምንመርጠው ወይንም ተቃራኒ ከለር ከምኑ ጋር ከባክግራውንዱ ጋር ባክግራውንዱ ጨለም ያለ ወይንም ዳርክ ከሆነ የጽሁፉ ከለር ብራይት መሆን አለበት ነጣ ያለ ከለር መሆን አለበት ለምሳሌ እንደ ባክግራውንድ የተጠቀምነው ወደ ቀይ የሚጠጋ ከለር ትንሽ ደመቅ ያለና ጠቆር ያለ ስለሆነ ጽሁፉን ተቃራኒ ለምሳሌ ነጭ ብናደርገው እዚህ ጋር እንደምታዩት ነጭ ከለር እዚህ ጋር ነው ያለው እሱን ስንመርጥ የሚያምር ጽሁፍ ይመጣልናል ጽሁፉን በደንብ ጎልቶ ይታየልናል ማለት ነው ሌሎችም እንደዚህ ነጣ ያሉ ከለሮችን ለምሳሌ ቢጫ ብንጠቀም ውሃ ሰማያዊ ብንጠቀም ሞር ይታያሉ ብዙ ጊዜ ግን ነጭ ከለር ስንጠቀም የተሻለ እይታ ይኖረዋል ማለት ነው ስለዚህ ጽሁፍ ከጻፍን በኋላ ሴሌክት አርገን ከለር ለመምረጥ እዚች ጋር መተን ክሊክ እናደርጋለን ከዛ በኋላ ከጽሁፍ ከባክግራውንዱ ጋር የሚሄድ ከለር እንመርጣለን ማለት ነው እንግዲህ ከለር ከመረጥን በኋላ ቀጣዩ ስቴፕ ምንድነው እዚህ ጋር እንመጣና እቺ ከላይ የምታዩት የመጀመሪያው ቱል ሙቭ ቱል ትባላለች ሙቭ ቱል ትባላለች እሷ ላይ አንድ ጊዜ ክሊክ እናደርጋለን እሷ ላይ ክሊክ ስናደርግ ቀጥታ እዚህ ጋር መታያቸውን ነጥቦች ያመጣላችኋል እነኚህ ነጥቦች ካልመጡላችሁ እዚህ ጋር ተመጡና ሾው ትራንስፎርም ኮንትሮልስ ምትላለች እሷ ራይት አልሆነችም ማለት ነው ለምሳሌ ራይቷ እንደዚህ ስናጠፋት እዚህ ጋር እንደምታዩት ምን ይሆናል ቀጥታ ነጥቦቹ ይጠፋሉ ማለት ነው መልሰን ስነካት ራይት ስናደርጋት ግን ነጥቦቹ ይመጡልናል እነኚህ ነጥቦች ጽሁፉ የጽሁፉን ሳይዝ ለማስተካከል የምንጠቀምባቸው ናቸው ቀጥታ እየጎተትን ሳይዙን ወደ ጎን ማስፋት ወይንም ማጥበብ እንችላለን ከፈለግን ደግሞ በምንፈልገው ዳይሬክሽን እየጎተትን ምንፈልገውን አይነት ሳይዝ እንዲኖረው እናደርጋለን ማለት ነው በዚህ መልኩ ነው ምንጽፈው ይሄንን ይመስላል እዚህ ጋር እንደምታዩት ብሩኪን ፎ ብሎ አንድ ሌየር ይዞ ተቀምጧል በዚህ መንገድ ጽሁፎችን እንጽፋለን እንግዲህ ጽሁፎችን ከጻፈን በኋላ መልሰን ኤዲት ማድረግ ብንፈልግ ምንድነው እናደርገው እዚች ጋር ጽሁፉ የጻፈነው ጽሁፍ እዚህ ጋር ይመጣልናል እንደምታዩት ብሩክ ኢንፎ ይላል ቀጥታ ቲ ምትላለች ከጎን ቲ ላይ ደብል ክሊክ እናደርጋለን ደብል ክሊክ ስናደርግ ቀጥታ ጽሁፉን ሴሌክት ያደርግልናል ማለት ነው አሁን መተን እዚህ ጋር ከለሩን ድጋሚ መቀየር እንችላለን ወደ ምንፈልገው አይነት ከለር መቀየር እንችላለን ለምሳሌ እዛው ነጭ እንዳለ ይሁንና ባክግራውንድ ከለር መቀየር ፈለግን እዚህ ጋር መተን ቀዩን ደብል ክሊክ አድርገን ለምሳሌ ቢጫ አደረግነው
ቢጫ ላይ ቢጫ ከለር ነጣ ያለ ስለሆነ ጽሁፉ ነጭ ሲሆን ሁለቱም ነጣ ያለ ይሆንና በደንብ አይታይም። ስለዚህ በደንብ ጎልቶ እንዲታይ ምን ማድረግ አለብን? ኦፖዚት ከለር ወይንም ተቃራኒ ከለር መምረጥ አለብን ማለት ነው። ጽሁፉ ላይ ደብል ክሊክ አድርገን እዚህ ጋር ቲ ላይ ከለር ላይ እንገባና ተቃራኒ ከለር ለምሳሌ ቀይ ሊሆን ይችላል፣ ሰማያዊ ሊሆን ይችላል፣ አረንጓዴ ሊሆን ይችላል። አረንጓዴ ብዙ ላይታይ ይችላል በደንብ። ቀይ፣ ሰማያዊና ኦሬንጅ ከለር አካባቢ ብትጠቀሙ በደንብ ጽሁፉ ሊታይላችሁ ይችላል ማለት ነው። ለምሳሌ ሰማያዊ ያደረግነው ኦኬ እንልና ከዛ ሙቭ ቱ ላይ ክሊክ ስናደርግ በምታዩት መልኩ ያስቀምጥልናል። ጽሁፉን ከቦታ ቦታ ማንቀሳቀስ ስንፈልግ ላዩ ላይ ጽሁፉ ላይ ይዘን ወደ ምንፈልገው ሳይድ መውሰድ እንችላለን ማለት ነው። ፖዚሽኑን መቀየር ስንፈልግ በዚህ መልኩ ማስቀመጥ እንችላለን። እንደዚህ ካስቀመጥን በኋላ ቀጣይ የምናየው ፎንት ስታይል እንዴት አድርገን እንቀይራለን የሚል ነው። ጽሁፎችን በተለያየ አይነት ስታይል ለመጻፍ ስንፈልግ መጀመሪያ ጽሁፉን ሴሌክት ማድረግ አለብን። ስለዚህ እዚች ቲ ላይ መተን ደብል ክሊክ እናደርጋለን። ከዛ ከላይ ስንመጣ እዚህ ጋር ይሄ የምታዩት የፎንት ምርጫ ያለበት ቦታ ነው። ቀስቷ ላይ ክሊክ እናደርግና ምንፈልገውን አይነት ፎንት እንመርጣለን። ፎንቶች ከኢንተርኔት ላይም ዳውንሎድ ማድረግ ይቻላል። እንዴት ዳውንሎድ እንደሚደረግ አሳያችኋለሁ በኋላ። እንደምታዩት አሁን እነኚህ እኔ ኮምፒውተር ላይ ያሉ ፎንቶች ናቸው። ከዚህ ውስጥ እኔ የምፈልገውን እመርጣለሁ። እናንተም በተመሳሳይ ከዲዛይናችሁ ጋር አብሮ ይሄዳል ብላችሁ የምታስቡትን ትመርጡና ከዛ በኋላ ሙቭ ቱል ላይ ክሊክ ስታደርጉ ያንን ያጸድቅላችኋል ማለት ነው። እንደምታዩት ይህንን ይመስላል። አሁን ሌላ ጽሁፍ አድ ማድረግ ብንፈልግ መጨመር ብንፈልግ ምንድን ነው የምናደርገው? ቲ ላይ መተን ክሊክ እናደርጋለን። ከዛ በኋላ የምንፈልገው ቦታ ላይ ክሊክ አድርገን ልክ እንደ ቅድሙ እንጽፋለን ማለት ነው። ለምሳሌ ሰብስክራይብ ብዬ መጻፍ ፈለግኩኝ። ከጻፍን በኋላ ቀጥታ ምን እናደርጋለን? ሙቭ ቱል ላይ ክሊክ እናደርግና ወደ ምንፈልገው ቦታ እናመጣዋለን። አሁን ሳይዙ እኩል እንዳይሆን ለመቀነስ ቀጥታ ነጥቦቹን እያያዝን መቀነስ እንችላለን ማለት ነው። ስትንቀሳቀሱ ስህተት ካጋጠማችሁ እዚህ ጋር መታችሁ ከራይቷ ጎን ያለችው ክቧ ምልክት ላይ ክሊክ ስታደርጉ ወደ ነበረበት ይመልስላችኋል። ስለዚህ መልሳችሁ ማስተካከል ትችላላችሁ ማለት ነው። አሁን በዚህ ሳይዝ በቂ ነው ብዬ ያሰብኩኝ እኔ ከዛ አፕላይ እናደርገዋለን። አሁን ከለሩን ለመቀየር መጀመሪያ ጽሁፉ ላይ ክሊክ አድርግና የጽሁፉ ሌየር እዚህ ጋር ሰብስክራይብ ምትላለች እንደምታዩት ቲ ላይ ከጎን ደብል ክሊክ አደርጋለሁ። ሴሌክት ያደርግልኛል። ቀጥታ እዚህ ጋር መጥቼ ከለር መምረጫው ላይ ነካና ምፈልገውን ከለር እመርጣለሁ ማለት ነው። እንደምታዩት ምፈልጉትን ከለር ስትመርጡ ያንን ከለር ይዞላችሁ ይቀመጣል። በምትፈልጉት ከለር ማስቀመጥ ትችላላችሁ ማለት ነው። እኔ አሁን ቀይ አድርጌዋለሁ። ይህንን ይመስላል። ከዛ በኋላ ሙቭ ቱል ላይ ክሊክ ስታደርጉ በዚህ መልኩ ያስቀምጥላችኋል ማለት ነው። ስለዚህ ኖርማል ጽሁፎችን በዚህ መንገድ ጽፋላችሁ። ቀጣይ የምናየው እንግዲህ ራሱ ኮምፒውተራችን ላይ ያለው ወይንም አዶቤ ላይ ያሉት የፎንት ምርጫዎች ውስን ናቸው። እዚህ ጋር የምታያቸው አሉ፣ ግን ብዙ ልዩነት የላቸውም። እና እኛ ደግሞ አንዳንድ ጊዜ ስታይሊሽ የሆኑ የሚያምሩ የተለያዩ አይነት በተለይ በማስታወቂያ ስራ ላይ ስንሰራ በየቀኑ የምንሰራቸው ዲዛይኖች ላይ አዳዲስ ፎንት ስታይሎችን መጠቀም ልንፈልግ እንችላለን። ስለዚህ ቀጣይ የምናየው እንዴት አድርገን ነው ፎንቶችን ከኢንተርኔት ላይ ዳውንሎድ የምናደርገው የሚለውን ነው። ቀጥታ ወደ ብሮዘራችን ነው የምንሄደው። ክሮም ያላችሁ ክሮምን መጠቀም ትችላላችሁ። ክሮም የሌላችሁ ደግሞ በምትፈልጉት ብሮዘር መግባት ትችላላችሁ ማለት ነው። ብሮዘራችንን ከከፈትን በኋላ ቀጥታ ምን እናደርጋለን? 1001 ፎንትስ ብለን እንጽፋለን። 1001 እንልና ፎንትስ ስንል ራሱ ጎግል ያመጣልናል። 1001 ፎንትስ የሚለው ላይ ሰርች እናደርጋለን። እንግዲህ 1001 ፎንትስ ሚለውን ስንከፍት በዚህ መልኩ ነው የሚያመጣልን። ይህንን ሲያመጣልን ምን እናደርጋለን? ዩር ቴክስት ሂር ምትላለች፣ እሷ ላይ ክሊክ እናደርግና እዛ ፎቶሾፕ ላይ ምንጽፈውን ጽሁፍ ወይንም ስታይል ማስገባት የፈለግንበትን ጽሁፍ እዚህ ጋር እንጽፈዋለን። ለምሳሌ
የቻናላችንን ስም እንጻፍ ብሩክ ኢንፎ ነው የሚለው ከዛ በኋላ ራሱ እንደምታዩት ፎንት ስታይሎቹን ወደኛ ጽሑፍ ይቀይርልናል እዚው ጋር መምረጥ እንችላለን ማለት ነው ኔክስት ይያልን ምንፈልገውን እንመርጣለን ኔክስት ስንል ራሱ ያሳልፍልናል በጣም ያማምሩ በብዙ 100 ሺዎች የሚቆጠሩ ፎንቶች አሉ ደስ ያለንን እንመርጣለን ፎንት ካታጎሪ አለ ከላይ እዚህ ጋር እንደምታዩት ፎንት ካታጎሪስ ምትላለች እሷን ስንነካት ብዙ አይነት የፎንት ካታጎሪዎችን ያመጣልናል እዚህ ጋር እንደምታዩት ሪትሮ ሚላለ ቪንቴጅ ሚላለ በጣም ቴክኖ ሚላለ ሳይንስ ሚላለ ፊክሽን አለ ዲጂታል አለ ኤልሲዲ አለ 3D አለ ብዙ አይነት አማራጮች አሉ ለምሳሌ ሳይንስ ፊክሽን ሚለውን ነምረጥ እንደምታዩት ሳይንስ ፊክሽን ጋር ማች የሚያደርጉ የተለያዩ ፎንት ስታይሎችን ያመጣልናል ኔክስት ይያልን እስከምን ፈልገው ምን ፈልገውን እስክናገኝ ድረስ እንመርጣለን ማለት ነው በጣም ያማምሩ ብዙ ፎንቶች አሉ እናንተ ደስ ያላችሁን መምረጥ ይችላልላችሁ ለምሳሌ እኔ ይሄኛውን መርጫለሁ እዚህ ጋር መታዩትን United Kingdom ይላል ይሄኛውን መርጫለሁ ምንድነው ማደርገው ቀጥታ ዳውንሎድ ምትለዋን ከጎን እንነካለን አሁን እዚህ ጋር ዳውንሎድ የሚለው ላይ ክሊክ እናደርጋለን ከዛ በኋላ በዚህ መልኩ ያመጣልናል ስታርት ዳውንሎድ እንለዋለን ቀጥታ ዳውንሎድ ያደርግልናል እዚህ ጋር ስሙን መርሳት የለባችሁም እዚህ ጋር እንደምታዩት የፎንቱ ስም ዩናይትድ ኪንግደም ነው የሚለው ስለዚህ በዚህ ስም ነው ፎንቱን ምናገኘው አሁን እስቲ ክሎዝ እናርገውና ወደ አዶቤ ኒድ አሁን እዚህ ጋር ሴሌክት አርገን ፎንት ላይ ብንገባ አናገኘውም ፎንቱን መጀመሪያ ምን ማድረግ አለብን ኢንስቶል ማድረግ አለብን ኢንስቶል ለማድረግ ዳውንሎድ ወደ አደረግነው ፋይል እንሄዳለን ፋይልን ገባና ዳውንሎድ ላይ ስንነካ ቀጥታ ዳውንሎድ ያደረግናቸውን ፋይሎች ያመጣልናል ማለት ነው ከዛው ውስጥ United Kingdom የሚለውን የቀደሙን እንመርጣለን ማለት ነው እስቲ እንፈልገው እዚህ ጋር እንደምታዩት United Kingdom የሚል zip ፋይል ያመጣልናል እሱን እንክፈተው እሱን ከከፈትን በኋላ እቺኛዋን A ምልክት ያላትን ነው ምንመርጠው ወይንም United Kingdom ብሎ ከጎን .otf ሚለውን ነው እንመርጠው ይሄ ትክክለኛው ፎንት ነው ሌሎቹ ፎቶዎች ናቸው እዚህ ጋር እንደምታዩት ኤ ምልክት አለው ትክክለኛው ፎንት እሱ ላይ ደብል ክሊክ እናደርጋለን በዚህ መንገድ ያመጣልናል ከላይ ኢንስቶል እንለዋለን ማለት ነው አሁን ኢንስቶል አድርጎ ጨርሷል ከዚህ በኋላ አዶቤ ላይ ገብተን ምንድነው እናደርገው ጽሑፋችንን ሴሌክት እናደርጋለን ከዛ እዚህ ጋር ፎንት ስታይል መምረጫው ቀስቷን እንነካና United Kingdom የሚለውን እንፈልጋለን ማለት ነው እዚህ ውስጥ United Kingdom የሚለውን እዚህ ውስጥ እንፈልጋለን እንደምታዩት United Kingdom regular ብሎ አመጣልናል እስቲ እንምረጠው ይሄንን ይመስላል ቀጥታ move to ላይ መጀመሪያው ላይ ክሊክ አድርገን ሳይዙን እናስተካክለዋለን በጣም ስለሰፋ እንደምታዩት በዚህ መልኩ ያስቀምጥልናል ማለት ነው ስለዚህ በቀላሉ 1001fonts.com ብላችሁ በመግባት በጣም የሚያማምሩ የተለያዩ ፎንቶችን ዳውንሎድ ማድረግ ትችላላችሁ ብራውዘራችሁን ከከፈታችሁ በኋላ 1001fonts.com ብላችሁ ጽፋላችሁ ቀጥታ ወደ ዌብሳይቱ ይወስዳችኋል ይሄ ነው ዌብሳይቱ ከዛ በኋላ your text here ሚለው ቦታ ላይ እናንተ ምጽፉትን ጽሑፍ አዶቤ ላይ ምጽፉትን ጽሑፍ ትመርጡለታላችሁ ለምሳሌ ሰብስክራይብ ለሚለው እንምረጥ ምፈልጉትን ጽሑፍ እናንተ መጻፍ ትችላላችሁ ከዛ በኋላ አውቶማቲካሊ ራሱ ጽሑፉን ወደ እናንተ ወደ ጻፋችሁት ጽሑፍ ይቀይርላችኋል ቀጥታ እናንተ ከሰብስክራይብ ጋር ይሄዳል ብላችሁ የምታስቡትን ትመርጣላችሁ አብዛኞቹ እዚህ ጋር መታቸው ቅጥልጥል ናቸው ስለዚህ ፎንት ካታጎሪ የሚለው ላይ ክሊክ እናደርግና እኛ ምንፈልገውን አይነት እንመርጣለን ለምሳሌ የሰርግ ዲዛይን ወይ የልደት እየሰራን ከሆነ እዚህ ጋር እንደምታዩት ዌዲንግ ሚላለ ቤቢ ሻወር ሚላለ በርዝዴ ሚላለ ፓርቲ አለ ታቱ አለ ለምሳሌ የሰርግ
ዲዛይን ስንሰራ ከሰርግ ጋር የሚሄዱ የተለመዱ ፎንት ስታይሎች አሉ። እነሱን ለማግኘት ዌዲንግ ላይ ክሊክ እናደርጋለን። ቀጥታ በጻፍነው ጽሑፍ ልክ የዌዲንግ ስታይሎችን ፎንት ስታይሎችን ያመጣልናል ማለት ነው። ከዛ በኋላ ሚመቸንን እኛ እንመርጣለን። ከዚህ ውስጥ ምንፈልገውን አንዱን እንመርጣለን። ለምሳሌ ይሄን ከመረጥን ከጎን ሄደን ዳውንሎድ እንለዋለን። ከዛ ላ ስታርት ዳውንሎድ ስንለው በጣም ትንሽ ፋይል ነች ዳውንሎድ ያደርግልናል። ከዛ ብራውዘራችንን ዘግተን ወደ ፋይል እንገባና ዳውንሎድ ውስጥ እንገባ። ቀጥታ ኮምፕረስድ የሚለው ውስጥ ነው የምገባው። ዳውንሎድ ማናጀር ስለምጠቀም ነው። እናንተ ዳውንሎድ ማናጀር ማጠቀሙ ሆነ ቀጥታ ዳውንሎድ ውስጥ ነው የሚያስቀምጥላችሁ። ከዛ በኋላ ስሙን አይታችሁ ማግኘት ይችላልላችሁ ማለት ነው። ስሙን ማግኘት ካልቻላችሁ ሶርት ባይ ብላችሁ ዴት ስትሉት በቀን ያመጣላችኋል። እቺ ነች። ይሄንን سنከፍተው እቺ ኤ ምልክት ያለባትን ደብል ክሊክ አድርገን እንከፍታታለን። ከዛ ኢንስቶል እንለዋለን። አሁን ኢንስቶል አድርጎ ጨርሷል። እንደምታዩት ስሙ Great Vibes ነው የሚለው። ስለዚህ አሁን Subscribe ምትለዋን ሴሌክት እናርጋትና ፎንት ስታይል እንገባለን። ከዛ በኋላ Great Vibes ሚለውን እንመርጣለን ማለት ነው። እንደምታዩት እዚህ ጋር Great Vibes Regular ሚል አመጣልናል። እሱን እንምረጥ። በዚህ መልኩ አስቀምጦልናል ማለት ነው። ከዛ በኋላ ሳይዙን እንደፈለግነው ማስፋት ማጥበብ እንችላለን። ስለዚህ ተመልካቾቻችን ለዛሬ ያዘጋጀውላችሁ ጽሁፎችን እንዴት አድርገን ዲዛይናችን ላይ እናስገባለን። ጽሁፍ ይሄ ብቻ አይደለም፣ ነገም የተለያዩ አይነት ያጻጻፍ ዘዴዎችን ስታይሎችን ለየት ያሉ መንገዶችን እናያለን። ለዛሬ ግን ኖርማል ጽሁፎችን እንዴት እንጽፋለን፣ ከጻፍን በኋላ ደግሞ ከለር አቀያየር፣ ሳይዝ ማስተካከል እና ደግሞ ፎንት ስታይል ዳውንሎድ አድርጎ እንዴት አድርገን እንጠቀማለን የሚለውን አይተናል። እንግዲህ ለቻናላችን አዲስ የሆናችሁ Subscribe ማድረግ እንዳረሱ፣ ቪዲዮ ከተመቻችሁ ላይክ አድርጉት፣ ለሌሎች ሰዎች እንዲደርስልን የቪዲዮስ ሼር ማድረግ እንዳረሱ። ነገ በሌላ ቪዲዮ በቀጣይ ክፍል እንገናኛለን። እስከዛው ቻው።